ሰላም ጤና ይስጥልኝ። እንደምን አላችሁ? ውድና የተከበራችሁ የልዩ ማያ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኔ በጣም ደህና ነኝ። ለቻናል አዲስ የሆናችሁ እንኳን ሰላም መጣችሁ። ያላችሁትም በላይክ በሼር በኮመንት ስለምታበረታቱኝ ከልቤ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ኤግፕላንት ወይንም በደንጃን ከተፈጨ ስጋና ከእርጎ ጋር እንዴት ተደርጎ እንደሚሰራ ነው። በጣም የሚጣፍጥ ተበልቶ የማይጠገብ የሶስ አይነት ነው። ተወዱታላችሁ ብዬ ተስፋ አድርጋለሁ። ከዚህ በፊት በተለያየ አይነት ሰርቸዋለሁኝ፣ በክቤም ሰርቸዋለሁ። እንደገና ደግሞ ስጋውን ሳልፈጭም እንደዚሁ ሰርቻለሁ። የዛሬው ግን በተፈጨ ስጋ ነው የምሰራው። የሚያስፈልጉን ነገሮች እዚህ ጋር አሉ። እንደምትመለከቱት ኤግ ፕላንት እናንተ እንደ ብዛት ማለትም እንደ ሰዋችሁ ብዛት አድርጋችሁ መስራት ትችላላችሁ። የተፈጨ ስጋ፣ ቲማቲም እንደዚህ የተፈጨና የሰሊጥ ክሬም ሳናበዛ ትንሽ የሰሊጥ ክሬም፣ እርጎም እናንተ እንደ ብዛት መብዛትም ማሳነስም ትችላላችሁ። እናንተ እንደ ፍላጎታችሁ ነው ማድረግ ያለባችሁት፣ መጠኑን ማለት ነው። እዚህ ጋር የቲማቲም ክሬም እና ነጭ ሽንኩርት ነው። እንደፈለጋችሁ ማብዛትም ማሳነስም ትችላላችሁ። እዚህ ጋር ያለው ናና፣ የተፈጨ ናና፣ ቁንዶ በርበሬ፣ የድንብላል የተፈጨና ፓፕሪካ ናቸው። ቅመሞቹ እነዚህ ናቸው። እዛ ሽንኩርት፣ አንድ ራስ ሽንኩርት ያስፈልገናል። እንደገና ሎሚ፣ የተጨመቀ ሎሚ ያስፈልገናል። በመጀመሪያ ኤግ ፕላንቱን እንደዚህ በአልሙኒየም ፎል እጠቀልለዋለሁ። እንዲህ ከጠቀለልኩ በኋላ በደንብ እንትኑ እሳቱ እንዲገባው እንደዚህ ትንሽ በቢላ ነካ ነካ አድርገዋለሁኝ። ሁሉንም በተመሳሳይ እንደዚህ እንትን እላለሁኝ፣ እጠቀልላለሁ። ይሄን ግን አልሙኒየም ፎሉ ግዴታ አይደለም። እንደዚሁም በላይ ጋዙ ላይ ብዙ ሰው ጋዙም ላይ የሚያደርጋለ፣ እንደገና ደግሞ በኦቨን ውስጥም ዝም ብሎ የሚከታለ። እኔ ግን እንደዚህ ጠቅልዬ ነው የምከተው። እናንተ እንደተመቻችሁ ማድረግ ትችላላችሁ። ይሄ ምንም ችግር የለውም። በፈለጋችሁት አይነት መስራት ትችላላችሁ። ኦቨን ውስጥ እንደዚህ ለ20 ደቂቃ ከ20 እስከ 25 ደቂቃ በደንብ ሙክክ ብሎ እንዲበስልልኝ እንትን ብየዋለሁ፣ ከትቸዋለሁ። እሱን ከከተትኩኝ በኋላ እዚህ ጋር ሽንኩርቴን ነው ማዘጋጀው። ሽንኩርቴን በደንብ አርጌ ድቅቅ አርጌ ነው የምከትፈው። እዚህ ጋር ሽንኩርቱ መድቀቅ አለበት። ይሄን አሰራር እንትን ብዙ ጊዜ እንደዚህ በተፈጨ ስጋ እና በእርጎ ብዙም እየተለመደ አይደለም። ሽንኩርቴን ከትፌ ጨርሻለሁኝ። አሁን እንትን እላለሁኝ፣ ጋዜን ለኩሳለሁኝ። ሽንኩርትና ዘይቴን ጨምሬያለሁ። እሱን እንደዚህ ከጨመርኩ በኋላ ከላይ የምጨምረው የቲማቲም ክሬም ነው እዚህ ጋር የጨመርኩት። ዛሬ የተጠቀምኩት ዘይት ማዞላ ዘይት ነው የተጠቀምኩት። እናንተ ያው እንደ ምርጫችሁ እንደየፍላጎታችሁ መጠቀም ትችላላችሁ። ይሄ ምንም ችግር የለውም። ዘይትም መጨመር የማትፈልጉ ካላችሁ በቅቤ መስራት የምትፈልጉ ካላችሁ መስራት ትችላላችሁ። አብዛኛውን ጊዜ በቅቤም ብዙ ሰው በቅቤ ይሄ በቆርቆሮ ቅቤ ሰምኔ በሚባለው የሚሰራ አለ። እናንተ ደስ ባላችሁ መስራት ትችላላችሁ። እኔ ግን ያው እዚህ ጋር የተጠቀምኩት ዘይት ማዞላ ዘይት ነው የተጠቀምኩት። ሽንኩርት ዘይትና የቲማቲም ክሬሙ በደንብ መጠበስ አለበት። የቲማቲም ክሬም በጣም እሳት በአስመታ ነው ቁጥር ከለሩን እየቀየረ ከለሩ በጣም እያማረ ቀይ እየሆነ ነው የሚሄደው። መጀመሪያ እንደዚህ ለብቻው መጠበስ አለበት። በዚህ ላይ እንትን ፓስታን በምንሰራበት ሰዓት ክሬም በጣም ቅልት ብሎ እንዲወጣልን ከፈለግን መጀመሪያ እንደዚህ በጣም መጠበስ አለበት። እንደምትመለከቱት በደንብ አድርጌ ነው እዚህ ጋር እየጠበስኩት። ይህን ከጠበስኩኝ በኋላ አንቆ የምጨምረውን የተፈጨውን ስጋ ነው። የተፈጨውን ስጋ ከጨመርኩ በኋላ እንደዚህ የተፈጨውንም ስጋ በደንብ አድርጌ አብሬ እጠብሰዋለሁኝ። እዚህ ጋር ምንም አይነት ውሃ አንጠቀምም። ውሃ እንዳትጨምሩ፣ ለበን ስላለ ማለትም እንትኑ እርጎ ስላለ እንትኑ ውሃ ከጨመረን ለእርጎ ጥሩ አይሆንም። ስለዚህ
ምንም ውሃ ሳንጨምር በቲማቲምና እንደዚሁ በስጋው ራሱ ስጋው እየበሰለ በሚሄድበት ሰዓት ውሃ ይኖረዋል። በዛ ብቻ ነው እንጂ እንትን የምንለው የምናበስለው ውሃ ምንም አይነት ውሃ አንጨምርም። እንደምትመለከቱት እዚህ ጋር እንትን ስጋው በስሏል። ከላይ አሁን ቲማቲሙን ነው የማደርገው። ቲማቲሙን ከስጋው ጋራ በደንብ አድርጌ ነው የማበስለው። በደንብ መብሰል አለበት። እንትኑ ዘይቱን ከላይ እስኪተፋ ድረስ ነው መንተክተክ ያለበት። እንትኑ ይሄ ሶሱ ያው እንደምትመለከቱት ከለሩ በጣም ነው የሚያምረው። እንትኑ ይሄ የቲማቲሙ ክሬሙ ነው። ክሬሙ በጣም በሚጠብ ከተጠበሰ በኋላ እንትኑ ከለሩ ራሱ ይለውጣል። በጣም ደስ የሚል ከለር ነው የሚያመጣው። አሁን ይሄን እንደዚህ ከአደረኩ በኋላ አሁን በደንብ አድርጌ እንትን ብየዋለሁ፣ አብስየዋለሁ። አሁን ከላይ የምጨምረው እንትን ነው ቅመሞቹን ከላይ አደርጋለሁኝ። እንደዚህ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው፣ ከሩዝ ጋራ በጣም ነው የሚጣፍጠው። ቅመሙንም እንደዚህ ከጨመርኩኝ በኋላ እንደምትመለከቱት ይበስላል። አሁንም ይንተከተካል፣ እንትን አልለውም፣ አላጠፋውም። ጋዙን በደንብ እንትን ማለት አለበት፣ መንተክተክ አለበት። ይሄኛው በደንብ እስኪንተከተክ ድረስ እንትኑን አውጥቼዋለሁ፣ ኤግፕላንቱን አውጥቼዋለሁ። እንደምትመለከቱት ይኸው እንደዚህ ካወጣሁት በኋላ እንዲፈቷለው ያው እንደዚህ ከቆረጥኩኝ በኋላ እንደዚህ ያው እንትኑን አውጥዋለሁኝ። ይሄንን ለመጠበል ሲሆን ነው እንጂ የሚፈጨው፣ ይሄንን እንዳትፈጩ፣ አይፈጭም። ይሄ ከላይ ነው፣ ዝም ብለን ነው የምንዳምጠው። ያው በጣም ስለበሰለ ምንም የሚያስቸግር አይደለም። በደንብ አድርገን እንትን እንሏል እንዳምጠዋለን እንጂ አንፈጨውም። ይሄንን እንደዚህ ካደረኩኝ በኋላ አሁን ወደ ሌላ ሳህን፣ ያኛው ሳህን ትንሽ አነስ ስላለብኝ ወደ ሌላ ገልብጫዋለሁ። ይሄም ተልቋል። ይሄም እንግዲህ ደግሞ ወደ ሌላ ደግሞ ሶስተኛ ጊዜ ገለብጣለሁ። ያው እንደምትመለከቱት እንደዚህ አድርጌዋለሁኝ። እንደዚህ ካደረግኩትኝ በኋላ እንትን በጣም ውሃ እንዳይኖረው ትንሽ እንትን ላይ ወንፊት ላይ አደርገዋለሁኝ። ወንፊት ላይ አድርጌ ትንሽ ውሃው እንዲወርድ አደርገዋለሁኝ። ምክንያቱም ኤግፕላንት ውሃ አለው፣ በጣም ውሃ ስላለው ከእንትን ላይ ወንፊት ላይ አደርገውና ትንሽ አቆየዋለሁ። እንደምትመለከቱት እንደዚህ ሆኗል። እንደዚህ ካደረኩኝ በኋላ ከላይ አሁን የጨመርኩትኝ ነጭ ሽንኩርት ነው። ነጭ ሽንኩርቱን በደንብ ማዋሃድ አለብን። ነጭ ሽንኩርቱ እንደዚህ ካዋሃድኩ በኋላ ይሄ የምትመለከቱት ደግሞ የሰሊጥ ክሬም ነው። የሰሊጡንም ክሬም ከጨመርኩኝ በኋላ በደንብ አድርጌ እንደዚህ አዋህዳለሁኝ። አሁን ሁለቱን ካዋሃድኩ በኋላ ያው እንደምትመለከቱት የጨመርኩትኝ አሁን እርጎን ነው። እርጎንም በደንብ አድርጌ እንትን እላለሁ አዋህዳለሁኝ። ጨው ጨምሬያለሁ። አሁን ሎሚን ያደረኩት ከላይ። ሎሚ አታብዙ፣ ትንሽ ይበቃል። ለጣዕሙ ብቻ ነው እንትን የሚለው ሎሚ የሚያስፈልገው። ከላይ እንደዚህ ትንሽ አድርጋለሁ። በእውነት ሞክሩት፣ ስሩት። በጣም ነው የሚጣፍጠው። በጣም ከሩዝ ጋር በጣም ነው የሚጣፍጠው። አሁን ጨርሻለሁ። እነዚህን ከጨረስኩ በኋላ የሰራሁትን የስጋ ሶሱን አመጣለሁኝ። አጥፍቼዋለሁ እሳቱን። በቅቶታል። ምጥጥ ብሎ ምንም አይነት ውሃ ሳይኖረው ነው እንትን ያለው በሰለልኝ።
ከዛ እንደምትመለከቱት ይሄው ከላይ እንደዚህ አደርጋለሁኝ የተፈጨውን ስጋ የሰራውትን ሶሱን ከላይ ነው ማደርገው በጣም ጣፋጭ ምግብ ነው ሁላችሁም ልትሰሩት ቀላል ነው ደግሞ ምንም የሚያስተን የሚሌለ የሚያስቸግርና የሚከብድ ነገር አይደለም በጣም ቀላል የሆነ ስራ ነው ይሄው እንደምትመለከቱት እዚህ ጋር ስራዬን በዚህ አጠናቅቄያለሁ በጣም ምርጥ የሆነ ምግብ ነው ላይክ ሼር ኮሜንት ማድረጉን አትርሱ አመሰግናለሁ